بسم الله الرحمن الرحيم، الحمد لله رب العالمين. والصلاة والسلام على اشرف الأنبياء والمرسلين نبينا محمد وآله وصحبه اجمعين اما بعد فالسلام عليكم ورحمة الله وبركاته تنبيهات على أحكام تختص بالمؤمنات لو كتاب زت أن يو أنه يزاريو يمن ما ماربَت ربيت هنا في بيان أحكام تختص بالمرأة في صلاتها عندت مسلم سيت صلاتان عندت ندمت سجد اه صلاتان كمسك فيت من ما موالات دار لبات بصلاة من ما درق دار لبات كون مثل لي بثنا جر على لي اللم يميلون بزرزرنا على درجة صلاة بتملكة عطر على شملك تعلت كتاب ذي حافظي أيتها المسلمة على صلاتك في أوقاتها مستوفية لشروطها وأركانها وواجباتها يقول الله تعالى لأمهات المؤمنين وأقمنا الصلاة وآتينا الزكاة وأطيعنا الله ورسوله أنت ودتوا مسلم ሴት ሶላትሽን አጥብቀሽ ያዥ በጊዜዎቻቸው ስገጃቸው ከሶላት በፊት መሟላት ያለባቸውን ነገሮች አሟይ ሶላት ውስጥ መፈጸም ያለባቸው ማዕዘናቶች ግዴታዎችንም ጠንቅቀሽ ይወቂ አላሁ ስብሓንሁ ወተአላ ለረሱል አለህ ሰላቱ ወሰላም ሚስቶች ለምእመናን እናቶች መቼም የረሱል አለህ ሰላቱ ወሰላም ሚስቶች የሙእሚኖች እናቶች ተብለው ይጠራሉ የክብር እናቶች ማለት ነው ዋዝዋጅሁ ኡመሃቱሁም ይላል እና የምእመናን እናቶች የሆኑትን አላህ እንዲህ ሲል ወአቂምን ሰላተ ሰላትን ቀጥ አድርጉ እና ስገዱ ወአቲነ ዘካ ዘካንም ስጡ ገንዘብ ካላችሁ ማለት ነው ወአጢዕን ላሃ ወረሱላ አላህና መልእክተኛውንም ታዘዙ ብሏቸዋል እና እናንተም ከነሱ የምትበልጡ አይደላችሁም ና النسو بالنزي جروش كتاززو ان انتم زيت تزازو استقبال لاتشيو هلال وهذا امر للمسلمات عموما فالصلاة هي الركن الثاني من اركان الاسلام يهت ازاز يا نبي محمد صلى الله عليه وسلم يستو اسم الكتب وردم واقمنا الصلاة وآتينا الزكاة واطعنا الله ورسوله يميلو كل المسلم سيتو تشيم ملكتان صلاة دقمو كاسلمنا مع زناتو تشهول مع مع زنات ሄ ያዕሙድ ስላም የእስልምና መሰሶናት ሶላትን መተው ከእስልምና ያስወጣ ልላሉሸ ፈላ ዲነ ወላ እስላመ ሊመላ ሶላተ ለሁ ምን ርጃል ወኒሳ ሶላት የሌለው ሰው እስልምና እምነትም የለውም ወንድሚ ሁን ሴት ወተእኪሩ ሶላት አ ወቅትሃ ምን ይር ዑድሪ ሸርዕይ ኢضቱ ለሃ ሶላትን ያለምንም ምክንያት ከግዜዋ ማቆየት ቢሰግዳት እንኳን እንደማበላሸት ይቆጠራል በሶላት እንደመቀለድ መቀለድ እንደ መጫወት ይቆጠራል አሉ ምክንያት የሚባሉት በስልምና ሁለት ምክንያቶች አሉ መርሳትና እንቅልፍ ተኝተሽ ሶላት ቢያመልጥሽ እንደ ነቃሽ ትሰግጃለሽ የሰገድሽ መስሎሽ በኋላ ወይም በነጋታውም ሊሆን ይችላል አለመስገድሽን ብታስታውሼ ወዲያውኑ ያቺ ትዚያለችሽን ሶላት ትሰግጃለሽ ወንጀል የለብሽም ማለት ነው مسافر هنا سودجمو ظهرنا عصرن بعد ان وقت سبس بو مسكتش عليا مغربنا من دزاو قال الله تعالى فخلف من بعدهم خلف اضاعوا الصلاه واتبعوا الشهوات فسوف يلقون غيا الا من تاب وامن وعمل صالحا فاولئك يبد ፈላይከ የድኩሉና አልጀነት ወላ ይለሙነ ሸይአ አላሁ ስብን ወተላ በሶላት የሚቀልዱ ሶላትን ከጊዜው የሚያሳልፉትን በተመለከተ በሱረቱ መርየም ከ5ሳ 9ጠኝ እስከ 6 ይላል ስለ ደጋጎቹ ባሪያዎች ተናገረ ና ከነዚህ ደጋግ ባሪያዎች በኋላ መጥፎ ተተኪዎች ተተኩ ይላል ፈከለፈ ምን ባዕድህም ከልፉን መጥፎ ምትኮች ተተኩ አዑ አሶላት ሰላትን ያበላሹ ወተበ ሸሃዋት ስሜቶቻቸውን የተከተሉ እነዚህ ሰዎች ፈሰውፈ የልከውነ ያ ይን ይገናኛሉ አለ ይ ማለት ምንድነው የሚለው ወደፊት እናየዋለን ግን ሙፈሲሮች ምን ብለዋል ይ ማለት አሉ ክስረት እፋት ወይም ደግሞ ጀሃነም ውስጥ ያለ እራሱን የቻለ ሸለቆ ብለውታል ኢላ መን ወአመነ ወአሚለ ሳሊሐ ከንደዚህ አይነት ሶላትን ከማበላሸት ስሜትን ከመከተል የተወበተ በትክክል ያመነ መልካምን የሰራ እንምረዋለን እስከ ተስተካከለ ድረስ እንቀበለዋለን فَأُولَٰئِكَ يدخلون الْجَنَّةَ نَزِيْتَ وَبَّاشَوْتْ جِنَّةَ مَلَّاشَوْتْ جَنَّةِ قَبَالُ مِنْمْ سَيْبَدَّ الله سبحانه وتعالى سلزي يا صلاة النقر عندك اللي جباتنا وقد ذكر الحافظ ابن كثير في تفسيره عن جمع من أئمة المفسرين أن معنى إضاءة الصلاة بلو مالت إضاءة مواقيتها أضاء الصلاة بلو أبزهن يوم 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 በርካታ ውለሞች ሙፈሲሮች ምን ብለዋል ከጊዜዋ አውጥቶ መስገድ ሙሉ በሙሉ የሚተዉትን ማ እታዋቸው ነሱማ ይለየላቸው ናቸው እኮ ይሰግዳታል ትሰግዳለች ግን ከጊዜው ማውጣቱ ይሄ ኢእት ሰላ ተብሏል ብአንትሰላ ባዕድማ የሩጅ ወቅቱሃ ወፍስረ ልዩ ለ የልቃውነሁ ብአነ ልከሳር ፍስረ ብአነ ዋድም ፊ وللمرأة أحكام في الصلاة تختص بها عن الرجل وإضاحها كما يلي ليس على المرأة أذان ولا إقامة نقدي عندما ندر دريا صلاة صلاة عنقب قابينات صلاة مسجد مجم با الله النابة بار يوم كاكل صلاة نات يون ما بشانات صلاة بزونا قرتبلو الله تعالى صلاة سلزي سلام دستا መረጋጋት የምናገኝባት ናት እና የሶላትን ነገር በምንም አይነት መንገድ እንዳትተው እስቲ ሴት ከወንዶች የምትለይባቸውን ነገሮች እንመልከት አንደኛ በሴት ላይ አዛንም ሆነ ኢቃማ የለባትም አጭር አዛንም ሆነ ኢቃማ የለባትም ሁሉም ዑለሞች ተስማምተዋል በዚህ ላይ ሁለተኛ ሴት ልጅ በሶላት ውስጥ ፊቷ ሲቀር ሰውነቷ በሙሉ መሸፈን አለበት ፊቷ ሲቀር እግሯና መዳፎቿ በሚለው ላይ ኡለማዎች መካከል ኪላፍ አለ ልዩነት አለ ይሄ እንግዲህ ለብቻዋ ስትሰግድ ነው በነገራችን ላይ አሁን ፊቷን ገልጻ ትስገድ የሚለው ብቻዋን ስትሆን ነው እዚህ ላይ ተስማምተዋል ፊቷን ገልፃ መስገድ እንዳለባት መሸፈንም የለባትም ብቻዋን እና አጅነቢዮች ከሌሉ ግን ብቻዋን ሁናም አጅነቢዮች ሳይኖሩም እና እግሯን መሸፈን ግዴታ ነው አይደለም የሚለው ለማዎች መካከል ልዩነት አለ በተቻለ መጠን ግን የመዳፉም ጉዳይ ሊታሰብበት ይገባል ቀደም የሚለው ላዩን ሳይሆን ከስር ያለው ነው ብለዋል ከላይማ ያለውም መሸፈን እንዳለባት የሚያሳይ ሀዲስ አለ ወደፊት ይጠቀሳል ነው እንግዲህ ፊቷንም መዳፏንም የተባለው አጅነብይ በሌለበት ቦታ ላይ ነው እንጂ አጅነብይ ካለ መሸፈን አለባት ይ ምን አይነት ልብስ መልበስ እንዳለባት የሚያሳይ ሀዲስ አለ ላ የቅበሉ ላሁ ሶላተ ሓኢድን ኢላ ብኺማር ላል? ለአቅመ ህዋን የደረሰች ሶላተ ሓኢድ ማለት የወራባ ላይ ያለች ማለት አደለም ያው አንዱ ለአቅመ ለመድረሷ ከሚታወቅባቸው መንገዶች አንዱ የወር አበባ ማየቷ ስለሆነ ለአቅመ ህዋን የደረሰች ሴት ማር ማር ብሎ ማለት ጭንቅላትንና አንገትን የምትሸፍንበት ነው ጉፍታ ይሉታል በሌላ አማርኛ እሱ ነው አሁን ሻርብ ማለትም ይቻላል ያው ስስ እንዳይሆን እንጂ ጸጉሮ ጭንቅላቷንና አንገቷን የሚሸፍን ይሄ ስለ ጭንቅላትና ስለ አንገት እንዴት መሸፈን እንዳለባ ታሳየ ወአን ኡሚ ሰለመት ረዲ ላሁ ን እናሃ ሳአለቲ ነቢዩ ስ ሰለም አቶሰሊ ልመርኣቱ ፊ ድርዒን ወኪማሪን ብገይሪ እዛር ኡሙ ሰለማ ረሱሉን ዓለ ሰላት ወሰላም ጠይቀች አንዲት ሴት ድርዕ ድርአ ምትሉትን እሱንና ኪማር ጉፍታ ከላይ ሽርጥ ከውስጥ በኩል ሳታ ሽርጥ በነዚህ ሁለቱ ብቻ መስክር ትችላለቸ ይብላ ስጠይቃቸው ቃለ ኢዛ ካነ ድርዑ ሳቢቀን ዩቀ ሁረ ቀደመይሃ ድርዑ ድራ ምንድነው የምትሉት እናንተ ይሄ ድድ የሚባለው ራሱ ድር ነው የሚባለው መስለኛ እሱ የእግሮቿን የላይኛውን ክፍል ወርዶ የሚሸፍን ከሆነ ይቻላላሉ ረጅም ከሆነ እና የእግሮቿን የላይኛውን ክፍል ከሸፈነ دل الحديثان على أنه لا بد في صلاتها من تغطية رأسها ورقبتها كما أفاده حديث عائشة ومن تغطية بقية بدنها تظهور قدميها كما أفاده حديث أم سلمى إلى لا ويباح كشف وجهها حيث لا يراها أجنبي لإجماع أهل العلم على ذلك كولدت حديث يمنا قن يوالو تسأقران ما شفنا اللبات አንገቷ መሸፈን እንዳለበት እንደገና ደግሞ ሌላው የሰውነቷ ክፍል ከአንገቷ ጀምሮ ደግሞ እስከ እግሯ ታች ድረስ ወርዶ እግሯን ከላይ የሚሸፍን ልብስ መልበስ እንዳለባት ፊቷን መግለጽ ትችላለች አጅነቢይ በሌለበት ቦታ ይላሉ አጅነቢይ ካለ ግን ይላሉ እሳቸው መሸፈን አለበት ፊቷ ነው የሚሉት እንግዲህ ሴት ልጅ ለብቻዋን እንኳን በር በራሷ ላይ ዘግታ እንኳን ብትሰግድ ይሄን ልብስ መልበስ አለባት ጸጉሯ መሸፈን አለበት አንገቷ መሸፈን አለበት ከአንገቷ ጀምሮ እስከታች የሚወርድ ልብስ ለብሳ ደግሞ ይሄ የሶላት መስገጃ አለ ምንድ ነው ሸፍሸፍ ነው የምትሉት ምናምን እና እታች እግሯን የላይኛውን የሚሸፍን መኖር አለበት ለብቻዋን እንኳን ብሰግድ የግድ መሸፈን አለባት አሁን እዚ ጋር አውረት فليست العورة في الصلاة مرتبطة بعورة النظر كأجنبي ما شفنا اللبات يا أراسوني تشالن كالزاقر مياقنا نيونا قريب اللم هي هي الصلاة اللي بسنة ونوم ميلوت طيب سوستنى أن المرأة تجمع نفسها في الركوع والسجود بدلا من التجافي عند وند كفتفت تلم ركوع لايم سجود لايم ستك أمت ጠበቅ ብላ ነው መቀመጥ ያለባት ስጁድ ላይም እግሮቿን እንደ ወንድ እንደገና ደግሞ ሩክኡም ላይ እንደዛው እጆቿን ክፍፍት አታደርግም ገት አድርጋ ነው የምሰግደው ይላል አንደል መርአተ ተጅማኡ ነፍሳሃ አንደል መርአተ ነፍሳሃ ይላሉ ፌሮኮ በደ ጁዲ በደለሚነት ተጃፊዎተእጅሊሱሙተረቢያ አሁን ወንዶች ስላ ሲሰግዱ ዝሁርን ሲሰግዱ ሁለተኛው ረካ ላይ አተያቱ ሲሰግዱ እግራቸው ላይ ቁጭ ብለው ቀኝ እግራቸውን ነው የሚያቆሙት አደል ሴት ግን ሁለቱንም እግሮቿን ወደጎን አድርጋቸው በመቀመጫዋ ነው ቁጭ ማለት ያለባት ይላሉ ለምን ይሄ ለሲትራ ለመሰተር يكربنا يتمشاش السلخون إيه إلى طيب قال الشافعي رحمه الله في المختصر ولا فرق بين الرجال والنساء في عمل الصلاة إلا أن المرأة يستحب لها أن تضم بعضها إلى بعض أو تلصق بطنها بفخذيها في السجود كأستر ما تكون وأحب ذلك وأحب ذلك لها في الركوع وفي جميع الصلاة بنا قرأت الصلاة لا لا الله واند الناس يتلا يلتبلو يمتع يلا لسيت الله تعالى ጥግትግት ብላ መስገዷዋ ሆዷን ወደ ጭኖቿ ማስጠጋት ሱጁድ ላይ ቁጭ ስትል ደግሞ ክፍትፍት ማለት የለባትም ሩኮም ሱጁድም ላይ እንደዛ አው ይላሉ አራተኛ ከወንዶች የምትለይበት ሶላቱ ኒሳኢ ጀማተን በኢማመት እሄዳሁነ ፊሃ ኪላፍ በመጀመሪያ ደረጃ ሴቶች ለብቻቸው ሁነው በጀማአ መስገድ ይችላሉ አይችሉም የሚለው ዑለማዎች መካከል ልዩነት አለ ይህን ያዙ ነጥብ ነገር ግን አብላጫው የት ሆኖ ይበቃል ይበቃል መረጃ አለ ወይ አዎ ሊአን ነቢይ ስ ላ አመረ ኡመ ወረቀታ አንተ ኡመ አህለ ዳሪሃ እግቢያ ውስጥ ያሉትን ሰዎች እንድታሰግድ ኡሙ ወረቃን ረሱል አለ ሰላት ወሰላም አዘዋታል ስለዚህ ይበቃል በጀማአ መስገድ ይችላሉ ሁነው ወተጅሃሩ ልመርአቱ ብልራአት ኢዛ ለም የስመዐሃ ሪጃሉን ይሩ ማሓሪም ሴቶችን እያሰገደችም ሆነ ለብቻዋ እየሰገደችም ሆነ አጅነቢይ እስካልሰማት ድረስ ድምጿን ከፍ አድርጋ መቅራት ትችላለች አልሐምዱሊላህ ረቢልዓለሚን ማለት ትችላለች ግልጽ ነው አጅነቢይ የማይሰማት እስከሆነ ድረስ ሊሰማኝ ይችላል ድንገት ሊመጣ ይችላል ወይም አለካለች ግን ዝቅ አድርጋ ነው ምሰግደው ለብቻዋም ብትሰግድ ኢማም ሁና ብታሰግድም ይ የት ነው ሴቷ የምትቆመው እንደ ወንድ አትቀደምም እንደ ወንድ አትቀደምም እንዴት ነው መሀከል ላይ ያለችው ነው ኢማም የምትሆነው ቁጥራቸው በቀኝም በግራም በኩል እኩል መሆን አለበት ከዛ መሀከል ነው የምትሆነው እሷ ነው አምስተኛ ዩባሁ ልኒሳ ልሩጁ ሚን ልብዩት ማሪጃል ፊልመሳጅድ አደቡን ስርዓቱን ከጠበቀች ከቤቷ ወጥታ መስጊድ ሂዳ በጀመአ መስገድ ትችላለች ነገር ግን እቤቷ የምትሰግደው ሶላት ይበልጣል ይህንንም ረሱሉ ለ ሰላት ወሰላም ተናግረውታል ላተምናው ማ አላ መሳጅድ የአላህን ባሪያዎች መስጊድ ሂደው እንዳይሰግዱ አትከልክሉ ኢማ አላህ ማለት ሴት ባሪያዎች ማለት ነው ላተምናኡ ኒሳ ሴቶችን አትከልክሉ አየክሩጅና የለልመሳጅድ ወደ መስጊድ ወተን ንሰግዳለን ካሉ አትከልክሏቸው ወብዩት ሁነ ይሩን ለሁነ ቤቶቻቸው ውስጥ መስገዱ ግን ለነሱ የተሻለነ ፈበካሁነ ፊልብዩቲ ሶላት ሁነ ፊሃ አፍሉ ለሁነ ምንአጅሊስ ተሰቱር በቃ ይሄ ፊትን አላ ለማምጣት ወንድ እንዳይፈተንባት እሷም ውኝ የሚል ሸይጣን እ። ድንገት የምታጓድለው ነገር ሊኖር ስለሚችል እቤት መሆኗ ለእሷ ለመደበቅ ለመሸፋፈን የቀረበ ነውና እቤቷ መስግዷ በላጭ ነው ነገር ግን አደቡን ጠብቄ ሂጄ ሰግዳለው ካለች ግን እንዳትከለክሉ ወደ መስጊድ ይሄዳለው ካለች ግን ልትከተላቸው የሚገቡ ስርአትና ደንቦች አሉ እንያቸው አንደኛ ሙሉ ሂጃብ ለብሳ ነው መሄድ ያለባት ካነ ኒሳኡ ዩሰሊነ ማአ ረሱሊ ላይ ስ ላ ስለም መ እንሰሪፍነ ሙተለፊአቲን ቢሞሩጢሂነ ማ የዕረፍነ ሚንልለስ ይላል እናታችን አይሻ የምትናገረው ሴቶች ከቤታቸው መጥተው ከረሱሉ አለህ ላት ሰላም ጋር ይሰግዱ ነበር ነገር ግን ወዲያውኑ ረሱሉ ለ ላ ስላም እንዳሰላምቱ ቁጫይሉም ነበር ወደ ቤቶቻቸው ይመለሳሉ በልብሶቻቸው ተሸፋፍ ነው ማን ማን እንደሆነች እንኳን አይትታወቅም ይላል ይ ቶሎ መመለሳቸው ያስፈለገው እንደ አሁኑ በዚያን ጊዜ የነበረው መስጊድ የሴቶች የተለየ የወንዶች የተለየ አልነበረም አንድ ላይ ነበረ ወንዶች ከፊት ለፊት ይሆናሉ መሀከል ላይ ህፃናቶች ይሆናሉ ከዛ ቀጥሎ ሴቶች ይሆናሉ ስለዚህ ሴቶቹ እዛው ቁጭ እንዳሉ ከቆዩ ዚክራችንን እዚሁ እናድር ካሉ ወንዶቹ ሀጃ ያለባቸው ፊታቸውን ሲያዞሩ ሊያዩቸው ስለሚችሉ ቶሎ እንዳሰላመቱ ሴቶቹ ዚክራቸውን እያደረጉ ወደ ቤቶቻቸው ይመለሳሉ አሁንም የሚሰገድበት መስጊድ እንደዚሁ የተለየ ካልሆነ የሚኖር አይመስለኝም ሰላቶች ምናምኖች ካልሆኑ በስተቀር እነሱ ሜዳ ላይ ስለሚሰገዱ ያው ሴቶች ከኋላ ነው የሚሆኑት እነሱ ቀድመው መነሳት አለባቸው ወንዶቹ ሳይንቀሳቀሱ ይ ሁለተኛው ስርዓት አንተሩጀ ይሩ ሙተጠይባ ሽቶ ሳትቀባ ነው መውጣት ያለባት ላተምናው ማ አላ መሳጅድ ላህ ወልየሩጅና ተፊላት ተፊላት ብሎ ማለት ሽቶ ሳይቀቡ ነው መውጣት ያለባቸው አዩ መምርአትን ሳበት ብረን ፈላተሽ ሀድነ ማዕነልዒሻ አልአኪር አሉ ረሱል ለ ስላት ሰላም ማንኛውም ሴት ብር ማለት ይህ የምታጪሱት ማለት ነው እሱን ከተጠቀመች ከእኛ ጋር የመጨረሻዋን የሶላቴ እሻ እንዳትገኝ የእሻ ሶላት የተገደበበት ለምንድን ነው ለሞች የተለያየ መላመት አላቸው ኢሻ ብቻ አደለም ማንኛውም ሰላት ላይ መገኘት የለባትም ሽቶ መጠቀም የለባትም ኢዛ ሸሂደት እሕዳኮነ ልመስጊደ ፈላ ተመሱ ጢበን ይላል ወደ መስጊድ መገኘት ከፈለገች ከእናንተ ውስጥ አንዳችሁ ሽቶ እንዳትነካ ይላል ፊደይኑ አላነ ሩጅ ኒሳል ልመሳጅድ እነማ የጁዙ ዛ ለም የስሀብ ሊከ ማፊ ፊትነቱን ወማ ፊ ተሪክ ልፊትነቲ ናዋ ልብርነ إن جري ود وده ماسك جديد تسجد ثبله ميفك قدلات من دنة وكما وطعتها جارة كليلة أسك سنجر عبرات كليلة شتو بخور مسال نجر طيب وقد حصل من الأحاديث أن الأذن للنساء من الرجال إلى المساجد إذا لم يكن في خروجهن ما الى الفتنة من طيب أو حلي أو أي زينة ጌጣጌጥ እጆቿ ላይ ጆሮቸውጆሮቸው ላይ ሴቶች አንገቶቻቸው ላይ ደርድረው ወደ መስጊድ ይሄዳሉ ይሄ ስህተት ነው ይሄ ስህተት ነው ጣቷ ላይ ቀለበት ካለ በጓንት መሸፈን አለባት ይሄን ውበቷን ለማን ነው የምታሳየው ለጅ ወንዶች እሷን እያዩ በጣም የሚያሳዝነው ነገር የጆሮቸው ጌጥ የአንገታቸው ጌጥ የጣቶቻቸው ጌጥ ሂናው እየታየ ነው ወደ መስጊድ የሚሄዱት ለኢባዳ ነው የሚሄዱት ሴቶቻችን እናቶቻችን ወይስ ወንጀል ሰብስበው ለመመለስ ወንድን ፈት ነው ይሄ ሊታሰብበት ይገባል ስለዚህ አደብ ባለው መንገድ ሽቶ ሳትጠቀም ጌጣጌጥ ሳታደርግ አሸብራቂ የሆነ ብልጭልጭ ያለበት ልብስ ሳትለብስ ነው ከቤት መውጣት ያለባት አላ ተክሩጀ ሙተዘይነተን ቢስያቢ ወልሑል ይሄ ነው እንግዲህ ተሸላልማ ተጋጊጣ መውጣት የለባትም ሴቶቹ ሽቶ ተቀብተዋል እንደሚሄዱት የውምልጅማ እናቶቻችን ከቤት ሲሄዱ ሄስተት ነው እህቶቻችንም አሉ እናቶቻችን ብቻ ደሉ የጁማ ቀን ሽቶ ተቀብቶ መሄድ ለወንድ ብቻ ነው ያታዘዘው ሴቶች እህቶቻችን ተመልከቱ ታክሲ ስትገቡ አዲስ አበባ ውስጥ በእግራቸው ሲሄዱ በወንድ አጠገብ ሲያልፉ በጣም አስቸጋሪ ነው እናታችን አይሻ ረዲያላሁ አንሃ ምናለች በሷ ጊዜ ነገሮች ተቀያይረው ነበረ ይገርማችኋል እንግዲህ እናታችን አይሻ ወደ በሂጅራ አቆጣጠር ሀምሳ ምናምን አመት ላይ ነው የሞተችው ረዲአላሁ አን እንግዲህ ይታያችሁ አንድ ቀርን እንኳን አላስቆጠሩ በዛን ጊዜ ብዙ ነገሮች ተቀይረው ነበረ ምናለች ለውአነ ረሱላ አላ ላ ለም ረአ ሚንኒሳኢ ማራአይና ለመናአሁነ ሚንልመስ ከማመናአት በኑ ስራኤል ኒሳለች በጣም ገርማት የሴቶች አለባበስ አወጣት ራሳቸውን አጋጊጠው ሲወጡ አየችና ረሱል አለ ሰላት ሰላም በህይወት ኑረው እነዚህ ሴቶች የሚያደርጉትን ነገር ቢያዩ ኑሮ ሴቶችን ወደ መስጊድ እንዳሄዱ ይከለክሏቸው ነበር አለች በዛን ሰዓት ይታያቸው እንግዲህ አሁን ደግሞ ምን ያህል ተቀይሯል ማለት ነው ኢማሙ ብኑ ልጀውዚ ምን ይላሉ ፊ ኪታብ አሕካም የሚለው ላይ የንበጊ ልልመርአት ን ታሕደረ ሚንልኩሩጂ ማህማአምከናሃ ኢንሰሊመት ፊ ነፍሲሃ ለምየስለምናሱሚና ሴት ልጅ በጣም ልትጠነቀቅ ይገባል ከቤት ብቅ ብቅ ማለት አያስፈልግም ምንም ቢመቻችላት የመውጣት መብት እንኳን ቢኖራት እንደው ኢውኝ እውኝ አታብዛ እሷ እንኳን በሌላ ሰው አልፈተንም ብላ በተቃራሚ ጾታ አልፈተንም ብላ ብትተማመን ወንዶች ሊፈተኑባት ይችላሉ ፈዛ ጠረት ይለል የግድ መውጣት አለብኝ ብላ እንገብጋቢ ነገር ኑሮ ከወጣች ከረጀት ብድኒ ዘውጅሃ ባለትዳር ከሆነች ባሏን ታስፈቅድ በቃ የምትለብሰው ልብስ ወንዶችን የሚስብ መሆን የለበትም ከወንዶች ጋር እየተጋፋችም አይደለም መሄድ ያለባት ጥግ ጥጉን ይዛት ይሄድ ይላል ታይ እንግዲህ ይሄ አወጣጥን በተመለከተነው ነው ሌላው ምን ይላሉ ሴቶች ብቻ ሊለዩባቸው ከሚችሉ ነገሮች ኢዛ ካነት المراه واحده صفت وحدها خلف አንዳንድ ጊዜ እህቶቻችን የሚሳሳት ነገር አለ ከባሏ ጋር ከሆነች ከጎኑ መቆም ከልጇ ጋር ከሆነች ከጎኑ መቆም ከአባቷ ጋር ከሆነች ከጎኑ መቆም የሚመስላቸዋሉ ይሄ ስተት ነው በቃ ሴት ከወንድ ጋር የምሰግድ ከሆነ እቤት ውስጥ ከባሏ ጋር ከሆነ ከኋላ ነው መቆም ያለባት ከልጇ ጋር እንኳን ቢሆን ልጇ እንኳን ቢሆን ኢማም ከኋላ ነው መቆም ያለባት وندم ما نكون بيهم كهرنا ما كومي على بات إيه هجن لحديث أنس رضي الله عنه هنا صلى بهم رسول الله صلى الله عليه وسلم قال فقمت أنا واليتيم وراءه وقامت العجوز من ورائنا إلى رسول الله صلى الله عليه وسلم كانت عندك أنا بيت أشوا أن أنا سبيت سيدنا تريد الرجل لا تشوا نويلا كزيام بل توسيج الرسو ركعتين سجدوا الزوبيت ሲሰግዱ እኔና አንድ ሌላ ሰው ነበረ ከኋላቸው ቆምን አለ ከዚያም እናቴ ደግሞ ከኋላችን ቆመች ይላል ሰለይቱ አነ ወልየቲም ፊ በይቲና ከልፈ ነቢይ ወኡሚ ከልፈና ይላል ሙ ሱለይምን ለማለት ነው ስለዚህ አይ አንቺ ከልጆችሽ ጋር ነሽና ችግር የለውም ከጎናቸው ቁሚ እንኳን አልተባለችም ለብቻዋ ነው ከኋላ መቆም ያለባት ወኢንካን ልሕضር ምን ከ ከሩ ምን ዋደትን ፈኢነሁነ የቁምነ ነሰፈን አው ስፉፈን ከልፈ ሪጃል ሴቶች ብዛት ካላቸው ብዛት ካላቸው ሶፍ ይሰራሉ ከኋላ ያው ቅድም እንደተነገረው መስጊዱ መለያ ከሌለው ወንዶች ለፊት ቀጥሎ ህጻናቶች ቀጥሎ ሴቶች ነው ሆኑት እዚ ላይ ነው እግዲ ሓዲስ ተግባራዊ ሆኑው ከይሩ ስፉፍ ሪጃል አወሉሃ ወሸሩሃ አሩሃ ወሩ ስፉፍ ኒሳ አሩሃ ወሸሩሃ አወሉሃ የሚል ሀዲስ አለ ይሄ ሀዲስ ተግባራዊ ሆኖ ሊታይ የሚችለው ምንም መጋረጃ በሌለበት አንድ ክፍል ውስጥ በሚሰግዱ ሴቶችእና ወንዶች ነው ይላሉ የረሱል አለ ስላት ስላም መስጊድ እንደዛ ስለነበረ ነው ምንም መጋረጃ የለ ግርግዳ የለ በ አንድ ክፍል ውስጥ ነበር የሚሰግዱት በዛን ጊዜ መስጊዱ እንደዚህ ትልቅ አልነበረም በነገራችን ላይ ይም እና በዚህ አይነት ሁኔታ ላይ ሲሰገድ የወንዶቹ በላጩ ሶፍ መጀመሪያ ላይ ያለው ነው ለምን ከሴቶች ርቀዋልና መጥፎው ደግሞ የመጨረሻው ሶፍ ነው ለምን ወደ ሴቶች ቀርበዋልና የሴቶች በላጩ ሶፍ ከሴቶቹ መጨረሻ ያለው ለምን ከወንዶቹ ርቀዋልና መጥፎው ሶፍ የሴቶቹ የመጀመሪያ ሶፍ ለምን ወደ ወንዶቹ ቀርበዋልና ለየብቻ ከሆነ ግን ሁሉም የራሱ የሆነ ደረጃ አለው ማለት ነው ለየብቻ ከሆነ የሴቶቹ የተለየ መስጊድ ካለ ማለት ነው ይ ሌላው ሴት ልጅ ከወንዶች የምትለይበት ኢዛ ሳሀ ልኢማሙ ፊ ልመርአተ ቱነቢሁ ብተስፊቅ ድንገት ኢማሙ ከተሳሳተ ወንዶቹ ስብሓን ላህ ነው የሚሉት ቁርአን ከሆነ ያስተካክሉለታል ሌላ የተሳሳተው ነገር ካለ ስብሓንላህ ብለው ያስታውሱታል ሴቶች ከሆኑስ ከወንድ ኋላ ያሉት እጃቸውን በመምታት ነው እንደዚህ በማጨብጨብ አደለም የአንደኛውን እጅ ጀርባ አንደኛው እጅ ሆድ ውስጥ አርገ እንደዚህ ማለት ነው طيب اذا نبكم في الصلاه شيء فليسبح الرجال وليصفق النساء ايلالو رسول الله صلى الله ሶላት ውስጥ የሆነ ስህተት ከገጠማችሁ ከኢማማችሁ ወንዶቹ ስብን ይበሉ ሴቶቹ ደግሞ ያጨብጨቡ ብሏል ኢዛ ሰለበ ባድረት ባደረት ኒሳ ብልሩጅ ምን ልመስጅድ ወበኪያ አላ ዩድሪኩ መን ንሰረፈ ሚንሁን ቅድም ተናግሬዋለው አንድ ላይ የሚሰግዱ ከሆነ አንድ መስጊድ ውስጥ የሚሰግዱ ከሆነ ካልተከፋፈለ በግርግዳ ወይም በመጋረጃ መንገዱ የተለየ ካልሆነ ሴቶቹ ልክ ኢማሙ እንዳሰላመተ እነሱ አሰላምተው አስተፍሩ ላ አስተፍሩ ላ አስተፍሩ አላሁማ አንተ ሰላሙ ሚንከ ሰላሙ ተባረክተ ተያዘ ልጀላል ወልክራም የሚለው እንደጨረሱ ተነስተው ወደ ቤታቸው ሽል ማለት አለባቸው ነው ሀዲሱ ያሳየው ይህንነው ነው ይ ሰላት አልጀማ በህብረት መስገድ የሚለው ላይ ሴቶችና ወንዶች የሚለዩት ምንድን ነው ካል ወንዶች በህብረት መስገድ በጣም የጠበቀ ትእዛዝ አለው። ሴቶች ላይ ግን የለ ላትተአከዱ ፊ ሀቅህነ ከተአኩ ዲሃ ፍርጃል አንድ ይሄ ነው ሴቶች ላይ አይጠብቅም ቢሰግዱ ግን ችግር የለው ሁለተኛ ተቅፉ ኢማመቱሁነ ወሰጣሁን የወንዶቹ ኢማም ከፊት ለፊት ነው የሚቆመው የሴቶቹ ግን ኢማም በጀማ ሲሰግዱ ሴቶቹ በአንድ ላይ ማካከል ነው የምትቆመው ሌላ ተቂፉ ዋሕደትሁነ ልፍ ረጅል ላብጀንብሂ ብክላፍ ረጅል ሁለት ወንዶች ሲሰግዱ ሁለት ብቻ ሁነሲ ሲሰግዱ ወንዱ ከኢማሙ በቀኝ በኩል ነው የሚቆመው እሺ ወንድና ሴት ሁኖውሲ ሲሰግዱስ አሰጋጁ ወንድ ከሆነ ተከታዮ ሴት ከሆነች ከኋላ ነው መቆሚያ ያለባት ይ ሴትእና ሴት ከሆኑስ ከጎኗ ነው የምትቆመው ይ إذا صلينا صفوفا مع الرجال فآخرهن صفوفهن أفضل فآخر صفوفهن أفضل من أولها قدمت تنقرأ إنكدي إيه له تنكاك إيه تدرج أو من دونه بس إذا كنا وند وندش مكاك الاختلاط دائما الاختلاط مستجر بعد مول إلى فتنة أو تسلال سيتوش ودا صلاة العيد موت أتم بتملكته إسلام من يهلبوا تسبتوا تر መስጊድ ሂደው መስገድ ይችላሉ አደቡን ከጠበቁ መስጊድ ሂደው ከሚሰግዱ ግን ቤታቸው የሚሰግዱት ይበልጣል ይሄ ከሶላት ውጭ ላሉ ሶላቶች ነው ሶላት ልዒድን በተመለከተ ግን የዒድ አልፍጥርም ይሁን የዒድ አልአضሓ ሴቶች የሚሰግዱም ሆነ የማይሰግዱ ያገቡም ሆነ ያላገቡ ህፃናቶች ሁሉ ሳይቀሩ አሮጌቶች ሁሉ ሳይቀሩ ኡዝር የሌላቸው موت اتعلم باتشو حتى يورا على يالو سيدوش ايه تأزازنا امرنا رسول الله صلى الله عليه وسلم تلالة عطية ان نخرجهن في الفطر والاضحى العاتقة والحيضة وذوات الخدور فاما الحيض فيعتزلنا الحيض فيعتزلنا الصلاة وفي لفظنا المصلى ويشهدنا الخير ودعوة المسلمين بعيد الفطر نعيد الأضحى سيتوتشين اندن ውጡ ብለን እንድናዝ አዘውናል አልአዋቴቅ ወልሑየት የወራባ ላይ ያሉ የሚሆኑ ልጃገረዶች የሚሆኑ በድብቅ ውስጥ የተቀመጡ የሚሆኑ በዛን ጊዜ ያላገቡ ሴቶች በጣም ይደበቁ ነበር እውኝውኝ አይሉም ነበር እንደ ዘመናችን አሁን ግን አሮጊቶች ይሻላሉ ቤት ቁጭ ብለዋል ያላገቡ ወጣቶች ግን በቀን ስንት ጊዜ ከቤት ብቅ ብቅ ይላሉ ሌላው ቢቀር በመስኮት አደል ሌላው ቢቀር በሶሻል ሚዲያ ላይ ፎቶዋን በመለጠፍ ሌላው ቢቀር መጃን አድርጋ ሀሎ በማለት ሳህ ሀቁ ይሄ ነው እንግዲህ ለማንኛውም እዛ ከደረሱ በኋላ የወር አበባ ላይ ያለች ሴት መስገጃውን ቦታ ራቅ ብላ ትቀመጣለች መሄዳቸው ምንድነው ጥቅሙ እዛ ቦታ ላይ ያለን ኸይር ነገር ዳዕዋም ካለ ምክርም ካለ ያገኛሉ እንደገና ሙስሊሞች የሚያደርጉትንም ዱዓ ይጋራሉ ማለት ነው ነገር ግን ይላሉ አንዳንዱ ለሞች ባሏ ሙቶባት ዒዳ እየቆጠረች ያለች ሴት አትወጣም ወይም በጣም ውብ ከመሆኗ የተነሳ አንዳንድ ሴቶች ቢሽፈኑ ምራሱ የሚፈትኑ ሴቶች ሊኖሩ ይችላሉ በድምጻቸው በምናቸው? እንደነዚህ አይነት ሴቶች ብቻ ሲቀር ወይም ኡዝር ያላቸው በሽተኞች አካለ ስንኩሎች ቤት የሚጠብቅላቸው የሌሉ የሚሰሩበት ቦታ የማይፈቀድላቸው የሆኑ ሴቶች እነዚህ እነዚህ ሳይሄዱ ይቀራሉ እንጂ ሌሎቹም መውጣት አለባቸው እንግዲህ ለምንድን ነው? ከሌላው ሶላት በተለየ ኢደል ልፍጥርና ኢደ ልአሃ ላይ የሚሰገደውን ሶላት አብረው መገኘት አለባቸው የሚለው ትእዛዝ የመጣው ለሚለው ሁለሞች የተለያየ መላምት አላቸው አንደኛው በአመት ሁለት ጊዜ ስለሆነ እንደ ጁምዓ ሶላት ና እንደ ጀማ ሶላት በሳምንትና በቀን አምስት ጊዜ የሚመላለስ ስላላደለ ይሄ ነው አሉ ሌላም መላምት አስቀምጠዋል የዒድ ሰላት ተለዋጭ የለውም ጁምዓ አንድ ሰው ቢያመልጠው ዝሁር ይሰግዳል ጀማአ ቢያመልጠው ብቻውን ይሰግዳል እና ብቻዋን ሰግደው የምትችለው ስለሆነ ያኛው ግን ይሆን የማይችል ነገር ነው ይላሉ ሌላም ደግሞ ሶስተኛ መላምት ታስቀምጠዋል ይህን ሁሉ የተናገሩት ክ ልእስላም ተይሚያ ናቸው አነ ሩጅ ሁን ለሳራኢልክሪላ ሰላትን ዒድ የሚሰግደው ችም ሁላችሁም እንደምታውቁት አንዳንድ ሀገር ላይ ቦታ ሳይመቻች ቀርቶ መስጊድ ይሰገዳል እንጂ ለጥ ያለ ሜዳ ላይ ነው መሰገድ ያለበት እዚህ ቦታ ላይ ሲወጡ ምን ያሳያል ምንን ያስታውሳል ሀጅን ያስታውሳል ሀጅ ታውቃላቸው አረፋ ሙና አፎን ሚና ሙዝደሊፋ ሜዳ ናቸው ተራራ ሜዳ ታይ እሺ ሌላው انقديش بزونا شيخو زرزروال باتك علي أه وفي هذه النقولات تعلمين ايتها الاخت المسلمه ان خروجك لصلاة العيد مسموح به شرعا بشرط الالتزام والاحتشام وقصد التقرب الى الله ومشاركة المسلمين في دعواتهم واظهار شعائر الاسلام وليس المراد منه عرض الزينة والتعرض للفتنة فانتبهي لذلك እንግዲህ ከሌሎቹ ሰላቶች ይልቅ ዒደል ሰላት ላይ ሂደሽ መስገድ አለብሽ የተባለው ያው የተቀመጡ መስፈርቶች አሉ አለባበስሽ ሽቶ ሳትጠቀሚ ሳትኳኳይ ሳታጋጊጪ ተሸፋፍነሽ መሆን አለበት ንያሽ ደግሞ እዛ ሂደሽ ወንዶች እንዲያውሽ አስበሽ ሳይሆን የንያ ጉዳይ መቸም ከቀልብ ጋር የተያዘ ስለሆነ እከሌ የወጣችሁ ለዚህ አላማ ነው ብሎ መናገር አይቻልም እሷና ረቡል ብቻ ናቸው የሚያውቁት እና ወስዱ ተብ ወቀስድ ተቀሩብ ኢላላህ ወደ አላህ መቃረብን እሽተሽበት መሆን አለበት ከሙስሊሞች ጋር አብረሽ ድዋውንም ሁሉንም ነገር ለማሳየት እንደገና የሙስሊሞችን ቁጥር አብዝተሽ ለማሳየት መሆን አለበት እንጂ የለበሽውን ልብስ እንዲያይውልሽ ያደረግሽውን ጫማ እንዲያይውልሽ የተጋጋጥሽበትን ጌጥ እንዲያይውልሽ ሂናውን እንዲያይውልሽ ከሆነ ክስረት ነው ትርፍ የለውም ይላሉ እንግዲህ ከሞላ ጎደል ስለ ሶላት ይሄንን ይመስላል አላሁ ስብሓን ታላ ሰምተን የምንሰራበት ያድርገን በሌላ ርእስ እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱ ወበረካቱ